ቤትም ሄዱ እዛው ደሞ በአማራው ባለበት ምድር ላይ ያ ሁሉ ህዝብ ሲቀጠቀጥ ሲጨፈጨፍ ሲረግፍ አንዲት ቃል ያልተነፈሱ በአለም አሁን እንደ ድንቅ ይወራል አረ ፍልስጤም አለቀ ይባላል አረ ዩክሬን ውስጥ ህዝብ አለቀ ይባላል አረ እዛ ጋንዲ ተፈጠረ በቃ ያለም ዜና ማሰራጫ ሁሉ ኡታው ሌላ ነው ትልቅ ርስ ተደርጎ ሲወራ ተሰማላችሁ እስራኤል እና ያ የፍልስጤሞች ጦርነት አሁን በሰሞኑ ስንት ህዝብ ነው ተፈናቀለው ባካችሁ ወደ 200 ሺህ ነው እንደዚህ ህዝብ ተፈናቀለ 7000 ፍልስጤም አለቀ 1400 እስራኤል ዜጋ አለቀ እኛ ሀገር ግን በወለጋ እኮ ገኖቼ በወለጋ ምድር እኮ በአንድ ቀን እኮ ነው በሺህ ቤት የሚያልቅ የነበረው 3000 4000 የሚጨፈጨፍ የነበረው አንዲት ዜና ማሰራጫ አይዘግብም አረተው ልክ አይደለም ብሎ የሚናገር የለም እኛ ጋ ሲሆን የተፈቀደ ግድያ ነው እነሱ ሀገር ሲሆን ግን ዓለምን ያንጫጫል እኛ እንድንሞት የፈረዱ ህዝቦች ናቸው በሙሉ ያለምን ውሰዱት በሙሉ ኢትዮጵያ እንድትጣልቅ እንድትጠፋ እንደ ሀገር እንዳትቀጥል ይወሰኑ ናቸው በሀገራችን ያሉ ገዥዎችም ደግሞ የነሱ ጉዳይ ፈጻሚዎች ናቸው ምንም ባሉት ምንም ስምስጡት ያው ነው አጀንዳው ይሄ ነው አንዱን ዘር ደግፎ አንዱን ረግሞ ማጥፋት ስልት ነው ይሄ አሜሪካና እንግሊዝ ያቀናበሩት ስልት ስለዚህ ልብ ብላችሁ ልታደምጡ ይገባል እግዚአብሔርን አልሰማ ያለ ህዝብ ይጎዳል አሁን ለኛ የሚያዋጣው መንገድ እግዚአብሔርን መስማት ብቻ ነው እግዚአብሔርን ከሰማን ግን እግዚአብሔር እነዚህ ሁሉ ዓለም በሙሉ ተባብሮብናል እነዚህን ግን ሁሉ ወደ ትቢያነት ይቀይራል እግዚአብሔር እንዴት አርጎ እንደሚያፈራርሳቸው እሱ ራሱ ያቀበታል ቃሉ ነው ቃል ኪዳኑ ነው ኢትዮጵያ አሸንፋ ትወጣለች የነዚህ ሁሉ የጠላት ጎራ ሁሉ ይፈርሳል እንግዲህ ቃሉ ያለን ይሄንን ነው እኔ ማዝህን በትከተል እኔ ካዘዝኩ ቃል ፈቀቅ ባትል እኔም መክርህ ምክር ብሰማ ነው ያለው ይሄው እየመከርናችሁ ነው ያለነው በዚህ ዘመንም እግዚአብሔር የተናገረን መች መከረን እንዳትል ይሄው እየነገርን ነው 18 ዓመት ሙሉ ነግረናል ዛሬም ይሄው አሁን በመጨረሻት እየነገርን ነው ለሁሉም ነው ይሄንን እየተናገርን ያለነው ለከሌ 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 አላልንም እኛ ልብ ብላችሁ አዳምጡ በተከተል እግዚአብሔርን ምክሩን በሰማ እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግም ሁሉ ጊዜም በላይ እንጂ በታች አትሆንም ይሄ ቃሉ እኮ ነው ቃሉ ከስንት ሺህ ዘመን ጀምሮ የነበረ ቃሉ ነው ጆሮአችሁን ቆርቁሩና ስሙት እውነትን ስሙ የራስ ስሜት የትም አያደርስም እግዚአብሔር ሲረዳ እንጂ የእግዚአብሔር እውነትን መከተል እንጂ እምትሻው ቦታ የሚያደርስህ የራስን ስሜት የራስን ፍላጎት በትቢት ተወጠረ እንዲያረጋለው ብትል አይሰራም አያደርስም በተለይ ይሄ ዛሬ ማሳሰቢያችን የመጣው ለእውነት ቆመናል ለምትሉት እግዚአብሔርም ለጊዜውም ቢሆን ብርታት ሰጥቷችሁ በዚሁ ጸንታችሁ ከገፋችሁ ደግሞ ባለድል እንድትሆኑ እግዚአብሔር የመረጣችሁ በኢትዮጵያ ምድር ለነጻነት ትበቁ ዘንድ የተገፋውን ህዝብ ነጻ ታወጡ ዘንድ እግዚአብሔር እንዲረዳችሁ እግዚአብሔር ከፊታችሁ እንዲሆን መምረጥ ይገባችኋል በተለይ አሁን በፋኖነት የተደራጃችሁና ዛሬ በኢትዮጵያም ባበላው ዓለምም ምረስ ይሆናችሁ ወገኖቼ የምመክራችሁ ምክር ልብ ብላችሁ አዳምጡ የገጠማችሁ ጠላት ትልቅ ጠላት ነው የገጠማችሁ ጠላት በውጭ ኃይሎች የሚደገፍ ነው ዓለም በሙሉ ነው የሚያግዘው እኛን ኢትዮጵያን እምነታችን ተዋህዶ ኦርቶዶክስ እምነትን በተለጅ ጋብዝተው የሚጠሉት ሰንደቋ ምልክቷን የቃል ኪዳን ምልክት ስለሆነች ራሱ እምነቱ አሸናፊ ስለሆነች አብዝተው ይጠላሉ
ይሄ ነጻነት ታጋይ ቡድን ደሞ አሁን ፋኖ የተባለው ደሞ እነችን በሙሉ ያዘ ነው ሰንደቋን ይወደደ ነው ለተገፋው እቺን እምነት ጨብጦ ለያዘው ለአማራው ህዝብ ነጻነት የቆመ ነው ደበበሉ ይሄንን እቺን ባንዲራ መልክቱ አርጎ በልቡ ያሰረ ነው በእጁም ያሰረ ነው ይሄንን ካላጠፋን ይሄን ካልተዋጋ ነው ነገ ቤታችንን ይወርሳል አገራችንን ይወርሳል ዓለምን ይወርሳል بلاو نو يتسلفو باچو تلاتو چاچو ازي يالو منگست بچه دل يالو منگست يا قومو دنگر قواچو قدم باوچ اوچ بجت ني قوموت باوچ اوچو بردگاف ني قوموت بمكر بنسو مكر ني قوموت عالم بديابلوس مكر سلمت تقزا بنسو نو مين مكروت سلزي لن أنت دمو مكاريا تشوك زيابير اكزيابير مسمات على باتشو ايهو يمكرنا تشو نيالنا كباد ما دلم يمكرنا تشو نيالنا مكر قلال مكرنو اكزيابير نمانو سندق وان جبتو يتيب عينة بل باتشو تكارو امنتا تشو نتوهدو يون أن يواري توتي هونون مزب دقفو تقفوت يقد اندن نانتو مري هونوت انقار منت باينورون من قواد اقامونم ما هزار لباتشو خوستاتشو يمنت چك چك ناسو قدو زاري يمنت اجند ايزاتشو متقوازو كونا يمنت فچت ناقچت تاس نسال لاتشو انجي نسال نتنا تامتو سلزي امنتن بلب مازن امنت بلبن مرجع بلبن زهابيهرن عمنو تمامنو مقواز لب لاي متكال عقبابنو اي زهابيهر عوات تانيم يتيب عينت عوات تانيم ملكتو مجع بطم عوات تانيم طهدو امنتن معالفة لقن نگر قل أنا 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 يواقع أنا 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 براسو گوزو براسو منگر تسناکلو یود کال ایه منم لیت ترا ترا چوائی گبا نگر گن اگزیابیهر گلویت اندی ہونا چو حائل اندی ہونا چو یه جمرا چو تنفس آمین دتا درسو زاری بنان تا گلویت اندالو نیهو لو یه تکنا ونه لو لب بلتو لوی گبا باستا چو بزوچ بزوچ کاننا ملکان زابيرن يميفارو بك زابير يميتامنو ليتي بأينا تاچو تلقي هنا فكر يالا چو سندقوان جيغاب زتو يميودو هيو تاچو لزالي غبرو يوسنو توهادو النتن بلباچي تاكلو اندازي عب زتو بزوج بوستاچو حالو سلن نسو سيل زابير النانتن دمو ايدا غفاي گينا براساتشن قلبت نوبلا اچو اتمكو ينان تا قلبت كمتا يوتي عالم قلبت اي بلتا كنان تا تمنجي بلتا نيكولا ريتاتكا تانكي تم يازا جت يازا مدف يازا ميسايل يازا بزو عينت مسارا وچيني تاتكا منغستنو كافي تاچو يالو نيكولاري تاتا كالنو نيكبالي نيكولارو تشو سلمي داك غفوت مالتن انان تا قمدن نال لاجو عاروغي تمنجي زاچو عدل لم يتنا ساچوت باروغي تمنجي عدل لم زاري بزو مساري انت جبتو عرقا چو زيابيرنو جگنا کلبو ازاقا جال دل ساچي گن زيابيرنو يلال قالو لزي انان تا